በጣም ሆስፒታል ነበርኩኝ። በቃ ሁሉ ጊዜ ነበር ሆስፒታል የሚሄደው ምናምን፣ ግን አሁን እዚህ መጥቼ መምራን መላላለች እና የማረችኝ ደግሞ እንደ ሌሎቹ አይደለም። በህልም ነው የተገለጠችልኝ። ህልሙ ደግሞ መብራል የሆነች ከቤቴ እራሴ የምትመስል ይዛ ወጣች እና እቤት ነበረ ደግሞ የሚቀመጠው መንፈሱ። ወደዚህ አይመጣም ነበረ፣ ሌላ ቦታ ሲጠመቅ። ከዛ በሰንሰለት ይዛ ወጣች እና ወንዝ ጋር ይዛ ሄዳ ጣለችው። ከዛ ስትጥለው ዘንዶ ሆነ ተቀመጠ። ይሄ ዘንዶ ደግሞ ሁሉ ጊዜ በህልም ይታየኝ ነበረ፣ በጣም ያሰቃየኝ ነበረ፣ እየዋጠኝ በጣም ያሰቃየኝ ነበር። በዛ አርጋ አምራኛለች። ይሄ የክብሯ መገለጫ ነው፣ ምንም አይገልጸውም። ግን አመስገን ብለኝ ይልል በሉ በምላጭ ባገኘው ነገር ነበር እንደዚህ የሚያደርግ። አእምሮሽን እየሰወረ ነው እንደዚህ የሚያደርግ? አዎ እያደረገኝ ነበረ ሁሉ ጊዜ። ለስንት ጊዜ እንደዚህ ያደረግ? ኧረ በጣም አምስት አመት ነው እንደዚህ ሆኛለሁ። ይሄኛው እንደውም በጣም ደም ስሬን ነክቶት ነበር፣ ግን መብራት እሷ አድናኛለች። በጣም ያሳዝናል። እንግዲህ መተት ራሷን እንድታጠፋ እየቀየራት እየሰወራት እንደዚህ አድርጎ ይህንን የመሰለ እጇን ተንትሎ መቼም እመቤታችን ስለቆመችላት እንጂ ሰው ደም ስሩ ተነክቶ ይተርፋል እንዴ? አይተርፍም። እና እግዚአብሔር የተመሰገነ ይሁን። እዚህ ላይ ቁም ነገር ልትይዙልኝ የሚገባው ነገር ምንድን ነው? መንፈሱ የት ነበር የሚቀረው? እቤት ነበር። እዚህ እሷ ስትጠመቅ አይመጣ፣ እዚህ ስትጠመቅ ያጨሆን እቤት። ስለዚህ ለቤታችን እዚህም ባይመጣ እዛም ቢደበቅ ተስፋ ይሰውራል እንዴ? አይሰወርም። ስለዚህ ወስዳ አስራ ጥላናት ይኸው ፈውሳታለች። በእውነት ለእሷ ያደረሰችን መብራን ለእኛም ትድረስለት።